ሰላም ተማሪዎች እንዴት ናችሁ? ይህ የ10ኛ ክፍል የመማማሪያ ቻናላችን ነው። ዛሬ የምናየው ኬሚስትሪ ነው። ዩኒስትሪ አካባቢ የደረሳችሁ ስለመሰለኝ ከዩኒስትሪ ጀምረን እናያለን ማለት ነው። ኬሚስትሪ ኦን ዩኒስትሪ ኢምፖርታንት ኢንኦርጋኒክ ኮምፓውንድስ ይላል። ስለ ኢንኦርጋኒክ ኮምፓውንድ ነው ማለት ነው ፎከስ አድርገን የምንመለከተው። ዜን ፍሮም ኢንትሮዳክሽን ጀምረን እናያለን። what is then 3.1 introduction. look at we start from the introduction. The term inorganic compound refers to all compounds that do not contain carbon except simpler compounds of carbon like oxide, for example carbon dioxide, carbonate, for example calcium carbonate, and carbides, for example silicon carbide. ምንድነው የሚለው? The term inorganic compound refers to inorganic compound የሚገልጸው all compounds ሁሎችንም ኮምፓውንድ ነው። ምን የሆኑት? do not contain ካርበን ያልያዘ ኮምፓውንድ በአጠቃላይ ምን ይባላል ማለት ነው? ኢንኦርጋኒክ ኮምፓውንድ ተብሎ ይጠራል። except simpler compounds of carbon አንዳንዶች ግን ካርበንን የሚይዛሉ ላይክ እንደ ኦክሳይድ ያሉ ለምሳሌ ካርበን ዳይኦክሳይድ፣ እንደ ካርባይድ ያሉ ለምሳሌ እንደ ካርቦኔት ያሉ ለምሳሌ ካልሲየም ካርቦኔት፣ እንደ ካርባይድ ያሉ ለምሳሌ ሲሊከን ካርባይድ። እነዚህ ካርበንን ይዘው ምን ይባላሉ? ግን ኢንኦርጋኒክ ኮምፓውንድ ይባላሉ። ኢንኦርጋኒክ ኮምፓውንድ አብዛኞች ካርበንን አይይዙም ማለት ነው። አንዳንዶች ግን ካርበንን የሚይዙ አሉ። ለምሳሌ ኦክሳይዶች፣ ካርቦኔቶች፣ ካርባይዶች ምንን ይዛሉ ማለት ነው? ካርበንን ይዛሉ። ግን ካርበንን ይዘው ኢንኦርጋኒክ ኮምፓውንድ እንላቸዋለን ነው። ኢንኦርጋኒክ ኮምፓውንድስ are compounds consisting of minerals consistent of earth or generally found in non-living things. ምንድነው ኢንኦርጋኒክ ኮምፓውንድ ብለን የምንጠራቸው? ሚኔራል የያዙትን ነው። it consists ሚኔራልን የያዙት ወይም ደግሞ ኢንኦርጋኒክ ኮምፓውንዶች ምን ይዛሉ ማለት? ሚኔራል ደግሞ የት ይገኛል? ነን ሊቪንግ ቲንግስ ላይ ይገኛል ማለት ነው። the source of inorganic compound ምን እንላለን ማለት ነው? it is non living things, for example ሚኔራል ነው ማለት ነው። compounds found in living things በሊቪንግ ቲንግ ውስጥ የሚገኙት ኮምፓውንዶች ደግሞ ሊቪንግ ቲንግ ላይ የምናገኛቸው ኮምፓውንድ ምን ይባላሉ? ጀነራሊ ኦርጋኒክ ኮምፓውንድስ በመባል ይጠራሉ ማለት ነው። The majority of metal compounds are inorganic. አብዛኛውን ጊዜ ወይም አብዛኞች ሜታል ኮምፓውንዶች ምንድናቸው? it is inorganic compounds ናቸው ማለት ነው። Inorganic compounds are mostly found in nature as silicate, oxide, carbonate, sulfate, chloride, nitrate form እናገኛቸዋለን ማለት ነው። that means በተፈጥሮ in nature mostly ምን ላይ ይገኛሉ? ሲሊኬት፣ ኦክሳይድ፣ ካርቦኔት፣ ሳልፌት፣ ክሎራይድ፣ ናይትሬት ፎርም ሆኖ ይገኛሉ ማለት ነው። that means ለምሳሌ ቅድም ብለናል ካልሲየም ካርቦኔት ብለናል። ልክ እንደዛ ሆኖ ማለት ነው በእነዚህ ፎርም በተፈጥሮ ይገኛሉ ማለት ነው።
Inorganic compounds are generally classified into 4. ጀነራሊ ለስንት ይከፈላሉ? ለአራት ይከፈላሉ ማለት ነው። እነሱም ኦክሳይድ፣ አሲድ፣ ቤዝ ኤንድ ሳልት ይባላሉ ማለት ነው። This is 4 types of inorganic compounds እንላቸዋለን ማለት ነው። We are familiar with utility and importance of oxide, acids, bases and salts in our daily life ማለት ነው። እነዚህን ኢንኦርጋኒክ ኮምፓውንድ ብለን የጠራናቸውን አራቱን ሜንሊ ማለት ነው። አራቱን እኛ we are familiar that means ቤተሰባዊ ነን ከነሱ ጋር በደንብ እንታወቃለን የምንጠቀምባቸው ናቸው በቀን ተቀን ህይወታችን ማለት ነው። For example, we know that the carbon dioxide gas in carbon dioxide fire extinguisher in an oxide ለምሳሌ ካርበን ዳይኦክሳይድ ከካርበን ዳይኦክሳይድ ፋየር ኤክስቲንግሸር ውስጥ እናገኘዋለን። ኤክስቲንግሸር ሚንስ ፋየር ኤክስቲንግሸር ማለት ነው ካርበን ዳይኦክሳይድ የሚይዙ የእሳት አደጋ መኪናዎች ማለት ነው። እዛ ውስጥ ካርበን ዳይኦክሳይድ እንጠቀማለን። ለምን? ለእሳት ማጥፋነት። ሱርቴስት ኦፍ ቪንገር ኢዝ ዱ ቱ አሲቲክ አሲድ ለምሳሌ ሆምጣጤ ቪንገር ሚንስ ሆምጣጤ ማለት ነው። ሆምጣጣ ወይም ሆምጣጤ እነት ያላቸውን ደግሞ አሲቲክ አሲድ ውስጥ እናገኛቸዋለን። that is አሲቲክ አሲድ ምን ውስጥ ይገኛል ማለት ነው? ሆምጣጤ ነገሮች ውስጥ ይገኛል። ለምሳሌ ሌመን ሎሚ ምን አለው? አሲቲክ አሲድ አለው ማለት ነው። ሶዲየም ሃይድሮክሳይድ is a base used in the preparation of soaps ለምሳሌ ሶዲየም ሃይድሮክሳይድ ሶፕን ወይም ሳሙናን ለማዘጋጀት ይጠቅመናል። ሶዲየም ክሎራይድ is common salt ሶዲየም ክሎራይድ ደግሞ ኮመን ሳልት ወይም ቀን በቀን የምንጠቀመው ቴብል ሳልት ተብሎ የሚጠራው ጨው ምንለው ወይም አሻቦ ምንለው ማለት ነው። እሱን ለመስራት ይጠቅመናል። which is useful as a food ingredient በምግባችን ለቅመምነት እንጠቀመዋለን ማለት ነው። This unit deal with the chemical nature and the formation of more oxide, acid, base and salts ምናየው ስለምን ነው አለ ሜንሊ ምናየው ስለነዚህ ስለ አራቶች ነገር ነው ማለት ኦክሳይድስ አሲድስ ቤዝስ ኤንድ ሳልት ስለሚሉት ነገር ፎከስ አድርገን እናያለን ነው። Let us come to exercise 3.1 ወደ ኤክሰርሳይዝ 3.1 ስንመጣ ኤክሰርሳይዝንም አክቲቪቲንም እየሰራን ብንል ጥሩ ነው ግልጽ እንዲሆንላችሁ። ኤክሰርሳይዝ 3.1 question number 1 ምን ይላል? List some inorganic compounds with which you are familiar right on the board ይላል። ከእናንተ ጋር በቅርበት የምታውቋቸውን ኢንኦርጋኒክ ኮምፓውንዶችን ጥቂቶችን ዘርዝሩ ነው። ለምሳሌ እኔ አንዳንድ ልዘርዝርላችሁ። ለምሳሌ ሳልፈሪክ አሲድ H2SO4 ካልሲየም ካርቦኔት CaCO3 H2O2 or hydrogen peroxide NaCl ሶዲየም ክሎራይድ እነዚህን የመሳሰሉት መጥቀስ ትችላላችሁ ማለት ነው። ኢንኦርጋኒክ ኮምፓውንድ ከተባለ እነዚህን አራቶቹን ፎከስ አድርጋችሁ ማለት ነው የምትጠቅሱ። ለምሳሌ ኦክሳይድ ሃይድሮጅን ፐሮክሳይድ ብለናል። አሲድ ሳልፈሪክ አሲድ፣ ለምሳሌ ቤዝ ሳልት ሶዲየም ክሎራይድ እንዳለው ማለት ነው። አራቶችን ለምሳሌ እንደ ኤግዛምፕል ጠቀስኩላችሁ፣ እናንተ ደግሞ ትጨምራላችሁ ማለት ነው። ኩዌሽን ነምበር 2 ሁለተኛው ጥያቄ ላይምስቶን ኦር ካልሲየም ካርቦኔት ኤንድ ኮመን ሳልት ኦር ሶዲየም ክሎራይድ አር ኢንኦርጋኒክ ሰብስታንስ ዋይ። እነዚህ ሁለቶች ካልሲየም ካርቦኔት ወይም ደግሞ ላይምስቶን ተብሎ የሚጠራው ኮመን ሳልት ተብሎ የሚጠራው ወይም ደግሞ ሶዲየም ክሎራይድ የሚባለው ኢንኦርጋኒክ ሰብስታንስ ናቸው። ለምን ሆኑ ነው? ምክንያቱም
ለምንድን ነው? ምክንያቱ ነው። ምክንያቱ ቅድም እንዳለው ነው። ኢንኦርጋኒክ ኮምፓውንድስ ሞስትሊ ሉክ አት ዲስ ሞስትሊ ፋውንድ ኢን ዘ ኔቸር ኦፍ ሲሊኬት ኦክሳይድስ ካርቦኔትስ። አሁን ለምሳሌ ካርቦኔትስ ማን እናገኛለን ማለት ነው? ካልሽየም ካርቦኔት ኢን ዘ ፎርም ኦፍ ካርቦኔት ይገኛሉ ማለት ነው። ዛት ካልሽየም ካርቦኔት ለምሳሌ መልስ ተመለሰ። ሌላው ደግሞ ምን ይላል? ሳልፋይድ፣ ሳልፌት፣ ክሎራይድ፣ ናይትሬት። ክሎራይድም እዚህ ተገኘች ማለት ነው። ሶዲየም ክሎራይድ ያለው ማለት ነው። ስለዚህ በዚህ ፎርም ስለሚገኙ ለዛ ነው እነዚህ ኢንኦርጋኒክ ኮምፓውንድ የሆኑት ማለት ነው። which branch of chemistry is concerned with the study of all elements? ሁሉንም ኤሌመንት የሚያጠናው የኬሚስትሪ ክፍል የትኛው ነው? it is the answer is what? የትኛው ይመስላችኋል? organic or inorganic chemistry? that is inorganic chemistry ነው። because inorganic chemistry it is the study of inorganic compounds ማለት ነው። inorganic compound ማለት ደግሞ all compound ይዞ but almost all are not contain carbon። አብዛኞቹ ካርበን የማይይዙ ነው፣ አንዳንዶቹ ግን ካርበን የሚይዙ። ስለዚህ ሁሉንም ኤሌመንት አጠቃልል ማለት ነው። ሁሉ ኤሌመንት ነው ወይም ሁሉ ኮምፓውንድ ነው፣ ነገር ግን ካርበን የማይይዙ አሉ። ካርበን ብቻ ቀረብን። ነገር ግን አንዳንዶች ደግሞ ካርበን የሚይዙ አሉ፣ ልክ ቅድም እንዳየናቸው ማለት ነው። ልክ እዚህ ጋር ቅድም እንዳየናቸው አንዳንዶች ደግሞ ይይዛሉ። ለምሳሌ ከኦክሳይዶች ካርቦን ዳይኦክሳይድ እንደሚይዝ፣ ካርቦኔት ከካርቦኔቶች ካልሽየም ካርቦኔት እንዳየነው ሁሉ ማለት ነው። ልክ እዚህ ጋር ቅድም እንዳየነው this is ካልሽየም ካርቦን ዳይኦክሳይድ ካልሽየም ካርቦኔት ማለት ነው። ልክ እንደዛ እንዳለው አንዳንዶች ደግሞ ካርቦን የሚይዙ አሉ። ስለዚህ ሁሉንም ኤሌመንት ከካርቦን ውጭ አለው፣ ነገር ግን አንዳንዶች ደግሞ ካርቦን የሚይዙ አለ። ስለዚህ ሁሉንም ኤሌመንት ኢንኦርጋኒክ ኮምፓውንድ አጠቃሎ ይይዛል ያልነው ለዛ ነው ማለት ነው። ስለዚህ መልሳችን ምንድነው? ኢንኦርጋኒክ ኬሚስትሪ ይሆናል ማለት ነው። ነምበር 3 ነምበር 4 what is the source of inorganic compounds? የኢንኦርጋኒክ ኮምፓውንድ ሶርስ ወይም ምንጩ ምንድነው? ይሄንም ቅድም ዲስከስ አድርገናል። the source of inorganic compound በሚለው ላይ ማለት ነው። that is ነን ሜታሎች ናቸው ብለናል። look this non living things, excuse me, non living things ማለት ነው። it's non living things are a source of inorganic compounds ያልናቸው ማለት ነው። that is non living things መልሳችን ምንድነው? non living things ማለት ነው። for example minerals ቅድም ወስደናል እዚህ ጋር minerals or airs sea water ማለት እንችላለን። non living thing ነው ማለት ነው። ስለዚህ the answer is non living things ይሆናል ማለት ነው። ወይም the source of inorganic compounds ምንላቸው ማለት non living things that is for example minerals, airs and sea water. air, mineral, sea water ማለት ነው። then let us come to the group or the activity 3.1. from the activity 3.1 question number 1 said ምን ይላል? question number 1 why oxygen is the most abundant element on the earth's crust? በመሬት ቅርፊት ላይ ወይም በመሬት ላይ ለምንድን ነው ኦክሲጅን በብዛት የሚገኘው ከሌሎች ኤሌመንት ነው? the answer is because it is active or it is reactive ነው። ሌሎች ጋር ለመጸጋበር ሌሎች ጋር ተዋህዶ ለመገኘት ፈጣን ነው። ለዛ ነው በብዛት የሚገኘው ማለት ነው በመሬት ላይ። question number 2 how oxygen exists in nature? በተፈጥሮ ኦክሲጅን እንዴት ነው የሚገኘው? how exists እንዴት ይገኛል? that is in the form of water ከዋተር ጋር ለምሳሌ ቅድም sea water ብለናል አይደል? sea water ውስጥ ለምሳሌ in the silicon form that is silicon oxide ጋር ሆኖ that means silicon እና ኦክሲጅን ባንድ ነው silicon oxide ለምሳሌ sea water sea water ስንል እንግዲህ የባህር ውሃ ስንል ሳልቲ ነው አብዛኛው ሶዲየም ክሎራይድ ሊኖር ይችላል silicon oxide እነዚህ የመሳሰሉት ባጭሩ በውሃማ መልክ ወይም sea water ውስጥ ይገኛል ማለት ነው።
ሌላኛው ደግሞ የት ይገኛል ብለን ካሰብ ኤር ላይ ይገኛል። ኢን ኤር ኢትስ ኦክሲጅን ዛር the oxygen contents are found, for example in the form of carbon dioxide ከካርበን ጋር ሪያክት በማድረግ ካርበን ዳይኦክሳይድ ፎርም አድርጎ አናዘርስ አር ኦዞን that is O3 ማለት ነው። በሱ ፎርም ኤር ላይ ይገኛል ማለት። ስለዚህ ኤር ዋተር ላይ ይገኛል በብዛት ማለት ነው ኦክሲጅን። ስለዚህ ዋተር ስንል ሲ ዋተር ነው፣ ባህር ውሃዎች ማለት ባህር ወንዝ ማለት ነው። ባህር ውሃ ማለት ነው። ስለዚህ ባህሮች ላይ ሳልቲ ዋተር ነው ያለባቸው፣ ጨዋማ ነው ውሃው። that is ጨው ከሆነ ደግሞ ሳልቲስ ዋን ታይፕስ ኦፍ ምን ብለናል? ኢንኦርጋኒክ ኮምፓውንድ that is ኦክሲጅን አለ በዛ ውስጥ ማለት ነው። ለምሳሌ ሲሊከን ኦክሳይድ አለ። question number 3 which elements react with oxygen? which element የትኛው ኤሌመንት ነው ከኦክሲጅን ጋር ሪያክሽን የሚፈጥረው? እዚህ ጋር ሁሉም ኤሌመንቶች ከኦክሲጅን ጋር ሪያክት ሲፈጥሩ፣ ነገር ግን ኖብል ጋዞች ስቴብል ስለሆኑ የተረጋጉ ስለሆኑ ሌላ ጋር ሪያክሽን መፍጠር አይጠበቅባቸውም። ስለዚህ ስቴብል ስለሆኑ እነሱ ሪያክሽን አይፈጥሩም ከነሱ በስተቀር ከኖብል ጋዞች በስተቀር። ለምሳሌ ሂሊየም፣ ኒየን፣ አርገን እነዚህ የመሳሰሉት ኖብል ጋዝ ይባላል ከነሱ በስተቀር። እንዲሁም ኢንአክቲቭ ሜታሎች አሉ፣ አክቲቭ ያልሆኑ ለሪያክሽን ዝግጁ ያልሆኑ ማለት ነው። ለምሳሌ ጎልድ፣ ፕላቲኒየም እነዚህ የመሳሰሉ ሲቀሩ ማለትም ከኢንአክቲቭ ሜታሎች እና ከኖብል ጋዞች በስተቀር ሌሎች ከኦክሲጅን ጋር ሪያክሽን ይፈጥራሉ ማለት ነው። what do you call number 4 say what do you call the product when oxygen reacts with an element? ምን ተብለው ይጠራሉ? ኦክሲጅን ከሌሎች ኤሌመንቶች ጋር ወይም ኦክሲጅን ከሌላው አንድ ኤሌመንት ጋር ሪያክሽን ሲፈጥር ምን ይባላል? ፕሮዳክቱ ውጤቱ that is oxide ብለን እንጠራዋለን ማለት ነው። ኦክሲጅን ከሌላ አንድ ኤሌመንት ጋር ሪያክሽን ከፈጠረ ምን ይባላል? ሪያክሽኑ ወይም ሪዛልቱ ኦክሳይድ። ፎር ኤግዛምፕል ካርበን ከኦክሲጅን ጋር ሪያክሽን ሲፈጥር ካርበን ዳይኦክሳይድ ያመጣል ብለን አይደል? that is ካርበን ዳይኦክሳይድ ካመጣ ሁለቶች ናቸው ማለት ነው። ካርበን አንድ ሌላ ኤሌመንት ነው፣ ኦክሲጅን ሌላ አንድ ኤሌመንት ነው። ስለዚህ ኦክሲጅን እና ካርበን በአንድ ሆነው ካርበን ዳይኦክሳይድ ነው የፈጠሩ ማለት ነው። that is the result is oxide ነው ማለት ነው። then the answer is oxide እንላለን ማለት ነው። እሺ let us continue አሁን የምንሄደው ኦክሳይድ የሚለውን ነው የምናየው ማለት ነው። because this oxides የሚለውን ፖርሽን ለማየት እንሞክራለን ማለት ነው። then we start from this ከየት እንጀምራለን? we start from this oxygen reacts directly oxygen reacts directly with almost all elements except noble gas and inactive metals ከማን በስተቀር ከሁሉም ኤሌመንቶች ጋር ሪያክሽን ሲፈጥር ከኖብል ጋዝ እና ከኢንአክቲቭ ሜታሎች ጋር ሪያክሽን አይፈጥርም። ላይክ ኢንአክቲቭ ሜታል የምንላቸው ጎልድ፣ ፕላቲኒየም ኤንድ ፓላዲኒየም ናቸው። such compounds of oxygen are called ምን ይባላል? such compounds of oxygen are called oxide ብለን እንጠራዋለን ማለት ነው። this is oxide ከኦክሲጅን ጋር ሌላ አንድ ኤሌመንት ሪያክሽን ሲፈጠር ኦክሳይድ ብለን እንጠራዋለን ቅድም እንዳልነው ማለት ነው። ኦክሳይድስ አር ባይናሪ ኮምፓውንድስ ኦክሳይድ ብለን የምንጠራቸው ምንድናቸው? ባይናሪ ኮምፓውንድ የሆኑትን ነው። ባይናሪ ኮምፓውንድስ አር ኦክሳይድስ አር ባይናሪ ኮምፓውንድ። ባይናሪ ኮምፓውንድ ምንድን ነው የሚለውን ቀጣይ ስለሚያብራራው እንመጣበታለን።
ኦክሳይድስ አር ባይናሪ ኮምፓውንድስ ኮንቴን ኦክሲጅን። ባይናሪ ኮምፓውንድ ምን ይይዛል? ኮንቴን የሚይዘው ኦክሲጅን፣ አንድ ኦክሲጅን ይይዛል። ወይም ደግሞ ሁለት ሊሆን ይችላል። ለምሳሌ ካርቦን ዳይኦክሳይድ ሁለት ኦክሲጅን ያለው፣ ስለዚህ አንዱ ኤሌመንት ኦክሲጅን ይሆናል ማለት ነው። ኤንድ ኤኒ አዘር ኤሌመንት፣ ሌላው ኤሌመንት ደግሞ ሜታል ሊሆን ይችላል። ሉክሲስ ሜታል ሊሆን ይችላል፣ ነን ሜታል ሊሆን ይችላል፣ ኦር ሜታሎይድ ሊሆን ይችላል ማለት ነው። ኖት ዛት ባይናሪ ኮምፓውንድስ፣ ባይናሪ ኮምፓውንድ ብሎ ማለት ምን ማለት ነው? አር ዘስ ኮንሲስቲንግ ኦፍ ኦንሊ ዋት ኦንሊ ቱ ኤሌመንትስ ማለት ነው። ሁለት ኤሌመንት ብቻ የሚይዙት ናቸው ማለት ነው። ኦንሊ ኮንሲስቲንግ ኦፍ ቱ ኤሌመንትስ፣ ሁለት ኤሌመንቶች የሚይዙት ምን ይባላሉ? ባይናሪ ኮምፓውንድ በመባል ይጠራሉ ማለት ነው። ስለዚህ ኦክሳይድ ኢዝ ኤ ባይናሪ ኮምፓውንድ ነው ማለት ነው። ይሄን አትርሱ። ኦክሳይድ ምንድነው? ባይናሪ ኮምፓውንድ። ባይናሪ ኮምፓውንድ ምንድነው? ሁለት ኤሌመንቶችን የሚይዝ ማለት ነው። በት ኦክሳይድ ግን የግዴታ አንዱ ኦክሲጅን መሆን አለበት፣ ሌላኛው ደግሞ ሌላ አንድ ኤሌመንት ይሆናል ማለት ነው። ሌላ ኤሌመንት ይሆናል። Okay, there are different examples. We see this. These an examples of oxide ናቸው። ማግኔዥየም ኦክሳይድ፣ አልሙኒየም ኦክሳይድ፣ ካርቦን ዳይኦክሳይድ የተለያዩ ኤግዛምፕሎች አሉ። እነዚህ አን ኤግዛምፕልስ ኦፍ ኦክሳይድ ናቸው ማለት ነው። then come to the exercise 3.2 ወደ ኤክሰርሳይዝ 3.2 በምንመጣበት ጊዜ classify the following compounds as oxides or not oxides። የሚከተሉትን ኮምፓውንዶች ኦክሳይድ ናቸው ወይስ አይደሉም ብላችሁ ተናገሩ ነው። አስተውሉ። ኦክሳይድ ለማለት ሁለት መስፈርቶችን ብቻ ማሟላት አለበት። አንደኛ that compounds are binary compound መሆን አለበት። ባይናሪ ኮምፓውንድ ማለት ምን እንደሆነ ብለናል? ኦንሊ ሁለት ኤሌመንት ብቻ መሆን አለባቸው ማለት ነው። ሁለት ኤሌመንት ስንል ግን አንዱ ኤሌመንት ሶስት ጊዜ ወይም ለምሳሌ ካርቦን ዳይኦክሳይድ ስንል ኦክሲጅን ሁለት ኦክሲጅን ያለ ኤሌመንቱ ነው ዝርያው ማለት ነው። ኦክሲጅን ብቻ ማለት ነው። ካርቦን እና ኦክሲጅን ብቻ ሁለት የተለያዩ ኤሌመንቶች ማለት ነው እንጂ እርስ በርሱ ሊደጋገም ይችላል። ለምሳሌ ኦቱ እንደሆነ ማለት ካርቦን ዳይኦክሳይድ CO2 እንደሆነች ማለት ነው። ግን ባይናሪ ማለት ሁለት ኤሌመንቶች መሆን አለባቸው ኮምፓውንዱን የሚሰሩት። አንደኛው መስፈርት ይሄ ነው ኦክሳይድ ብሎ ለመናገር ማለት ነው። ሁለተኛው ደግሞ ባይናሪ ሆነው ከባይናሪው ውስጥ ባይናሪ ማለት ሁለት ነው ብለናል። ከሁለቱ ውስጥ አንዱ የግድ ምን መሆን አለበት? ኦክሲጅን መሆን አለበት። የግድ ማለት ነው። አንዱ ምን መሆን አለበት? ኦክሲጅን መሆን አለበት ማለት ነው። አንዳንዴ ያጋጥማል የትኞች ነው ኦክሳይዶች የሚል ጥያቄ ሊመጣባቸው ይችላል። ስለዚህ እነዚህ ሁለቶችን መስፈርት ማጤን ነው ማለት ነው። አንደኛ ባይናሪ ኮምፓውንድ መሆን አለባቸው። ሁለት ኤሌመንቶች ናቸው ኮምፓውንዱን መስራት ያለባቸው። ሁለተኛው ከሁለቱ ኮምፓውንዶች የግድ አንዱ ኦክሲጅን መሆን አለበት ማለት ነው። this is oxide እንለዋለን ማለት ነው። አሁን ኦክሳይዶችን ለመለየት ይጠቅማችሁ ዘንድ ማለት ነው እነዚህ ነገሮች አጢነን ወደ ጥያቄው እንሄዳለን ማለት ነው። ለምሳሌ ኤ ሶዲየም ኦክሳይድ ይላል። ሶዲየም ኦክሳይድ ዘ ኤ ኢዝ ሶዲየም ኦክሳይድ። አንድ ሶዲየም አንድ ኤሌመንት ነው፣ ኦክሲጅን አንድ ኤሌመንት፣ ሁለት ኤሌመንት ሆኗል ማለት this is ባይናሪ ናቸው ማለት ባይናሪ ኮምፓውንድ ነው። እሺ ከባይናሪ ውስጥ ከሁለቶች ውስጥ አንድ ኦክሲጅን ነው። አዎ ይሄ ኦክሲጅን ነው፣ ይሄው። ስለዚህ ሶዲየም ኦክሳይድ it is an oxide compound እንላለን ማለት ነው። it is oxide compound ነው። this is right. the next are B ናይትሮጅን ኦክሳይድ። ሶዲየም አንድ ነው፣ ኦክሲጅን ሌላኛው ነው። ስለዚህ ሁለት ናቸው ኤሌመንቶች የፈጠሩት ኮምፓውንዱን፣ አንዱ ደግሞ ኦክሲጅን ነው። ስለዚህ የመጀመሪያው ትክክል ነው።
ሁለተኛው በተመሳሳይ አንዱ ናይትሮጅን ነው፣ አንዱ ኦክሲጅን ነው። ትክክል ነው ማለት ነው። ቢ ሲን ግን ተመልከቱት። ሶዲየም፣ ካርበን፣ ኦክሲጅን አለ። ሶዲየም፣ ካርበን፣ ኦክሲጅን። ስለዚህ ስንት ሆኑ ማለት ነው? የተሰባሰቡት 3 ኤሌመንቶች ተሰባስበው ነው ማለት ነው ኮምፓውንዱን የሰሩት። ስለዚህ መጀመሪያ የመጀመሪያውን ሩል ጥሷል ማለት ነው። ኦክሳይድ ለመባል መጀመሪያ ባይናሪ ኮምፓውንድ መሆን አለበት። 2 ኤሌመንቶች በአንድ ሆነው ያንን ኮምፓውንድ መስራት አለባቸው። ከሁለት በላይ መሆን የለበትም ብለን ስለዚህ 3 ስለሆነ ሲ ኢዝ ኖት አ ባይናሪ ኮምፓውንድ ብለን በአጭሩ እዚህ ጋር መቆም እንችላለን ማለት ነው። ሲ ኢዝ ኖት። ከዛ ዲ ኢ እያላችሁ ሌላውን በአሁኑ መሰረት መስራት ትችላላችሁ ማለት ነው። ዜን we will continue oxides. ኦክሳይድን በዋናነት በ5 እንከፍላቸዋለን። አሲዲክ ኦክሳይድ የሚባላሉ፣ ቤዚክ ኦክሳይድ የሚባላሉ፣ ኒውትራል ኦክሳይድ የሚባላሉ፣ አምፎቶሪክ ኦክሳይድ የሚባላሉ፣ ፐር ኦክሳይድ የሚባላሉ። እነሱን ዲፕሊ የምናይ ይሆናል ማለት ነው። አሲዲክ ኦክሳይድ from the activity 3.2 እንጀምር እስቲ። አክቲቪቲ 3.2 ምን ይላል? question number 1 what is acidic rain and what are the major cause of acidic rain? acidic rain ማለት ምንድነው ነው? acidic rain እንዴት ይፈጠራል? ባጭሩ ምንድነው እና እንዴት ይፈጠራል የሚለው በአንድ ማየት እንችላለን። አብዛኛውን ጊዜ ሳልፈር ዳይኦክሳይድ ኤንድ ናይትሮጅን ኦክሳይዶች ወደ አትሞስፌር ሲለቀቁ እነዛ በንፋስና በአየር ተገፍተው ወደ ላይ ይሄዱና በዝናብ መልክ ሲመጡ ውሃ ጋር ሪያክሽን ይፈጥራሉ ማለት ነው። ዋተር ጋር ሪያክሽን ይፈጥራሉ ማለት ነው። ስለዚህ አሲዲክ ኦር አሲድን ፎርም የሚያደርጉት ምኖች ናቸው? አሲዲክ ኦክሳይድ ሲደመሩ ውሃ ወይም አሲዲክ ኦክሳይድ ፕላስ ዋተር ኢት ጊቫስ አሲድ ነው የሚፈጥረው። ስለዚህ ሶዲየም ለምሳሌ ሳልፈር ዳይኦክሳይድ ኢት ኢዝ አሲዲክ ኦክሳይድ ነው። ስለዚህ ሄዶ ከውሃ ጋር ሪያክሽን ፈጥሮ ሲመለስ በዝናብ መልክ ምን ይሆናል? ኢት ኢዝ ሳልፈሪክ አሲድን ፕሮዲውስ ያደርግ ይችላል፣ ወይም ሳልፈረስ አሲድን ፕሮዲውስ ያደርጋል ማለት ነው። ስለዚህ አሲድ ፕሮዲውስ ይሆናል ማለት ነው። ስለዚህ አሲድን እንደዚህ አድርገው ይፈጥሩታል ማለት ነው፣ አሲዲክ ሬንን። ሁለተኛው ኩዌሽን ዋት ውድ ቢ ፒኤች ዲክሪስ ኢንክሪስ ኦር ሪሜን አንቼንጅ? ፒኤቹ ምን የሚሆን ይመስላችኋል? የሚቀንስ የሚጨምር ወይስ ባለበት የሚቆይ? ሪሜን አንቼንጅ ኦፍ ምን ይላል? ዲክሪዝ የሚሆን ኢንክሪስ ኦር ሪሜንስ አንቼንጅ ኦፍ ዘ ሶሉሽን። የሶሉሽኑ ፒኤች የሚጨምር የሚቀንስ የሚጨምር ወይስ ባለበት የሚቆይ ይመስላችኋል? ወይን መቼ? ካርበን ዳይኦክሳይድ፣ ዳይናይትሮጂን ፔንት ኦክሳይድ ፔንት ናት ማለት ነው። 5 ፔንት ነች። ኦኬ እቺኝ ቅጥያ ናቸው፣ ፕሪፊክስ ይባላሉ። እነዚህ መያዝ ነው። 2 ሲሆን ዳይ፣ 5 ሲሆን ለምሳሌ ፔንት። ስለዚህ ዳይናይትሮጂን ፔንት ኦክሳይድ፣ ቴትራ ፎስፈረስ ዲኬ ኦክሳይድ፣ ቴትራ ፎስፈረስ ዲኬ ኦክሳይድ፣ ሳልፈር ዳይኦክሳይድ ኤንድ ዳይክሎሪን ሄፕት ኦክሳይድ አር ዲዞልቭድ ኢን ዘ ዋተር። እነዚህ ኮምፓውንዶች በውሃ ቢማሙ የሚፈጥሩት ሶሉሽን ፒኤቹ የሚቀንስ የሚጨምር ወይስ የማይቀየር ይመስላችኋል? ቀጣይኛው ምን አለ? ዋት ካን ዩ ኮንክሉድ ሪጌኒንግ ዘ አሲድ ቤዝ ቢሄቪየር ኦፍ ኦክሳይድ ኦፍ ነን ሜታል ኤሌመንት ላይክስ ካርበን፣ ናይትሮጅን፣ ሳልፈር ኤንድ ፎስፈረስ ማለት። አሁን ጥያቄ ምንድነው? እነዚህ ኮምፓውንዶች ከውሃ ጋር ሪያክሽን ሲፈጥሩ ነው። ሪያክሽን ቢፈጥሩ የሶሉሽኑ ሪያክሽን ካደረገ በኋላ የሚፈጠረው ሶሉሽን ፒኤቹ ምን ይሆናል ነው። ይሄን ማስታወስ ትችላላችሁ።
አሲዲክ የሚፈጥሩ ሶሉሽን አሲዲክ ከሆነ ፒኤቹ ዲክሪዝ ነው የሚሆነው። ቤዝ ከሆነ ኢንክሪዝ ነው የሚሆነው። ኒውትራል ከሆነ አንቼንጅ ይሆናል ማለት ነው። ዳት ሚንስ ዲክሪዝ ማለት ከሰባት በታች ያሉት አሲዲክ ፒኤቻቸው ከሰባት በታች ከሆነ አሲዲክ፣ ከሰባት በላይ ከሆነ ቤዚክ፣ ሰባት ከሆነ ኒውትራል እንደምንለው ማለት ነው። እንደዛ ይሆናል። ስለዚህ እነዚህ ኮምፓውንዶች ከውሃ ጋር ሲቀላቀሉ ለምሳሌ ካርቦን ዳይኦክሳይድ ከውሃ ጋር ሲቀላቀል ምን ይፈጥራል የሚለውን መውሰድ CO2 ፕላስ H2O የሚፈጥረው ምንድነው? ካርቦኒክ አሲድ ነው ማለት ነው። ኢትስ ዘ ካርቦኒክ አሲድ ፎርም ያደረገን ማለት ነው። H2CO3 ፕሮዲውስ ያደርጋል ማለት ነው። ሌሎችን ብታያቸው አሲድ ነው የሚፈጥሩት። ስለዚህ ፒኤቻቸው ምን ይሆናል ማለት ነው? ዲክሪዝ ይሆናል ማለት ነው፣ አሲዲክ ፎርም ስለሚያደርጉ። ምክንያቱም እነዚህ ኤሌመንቶች ካርቦን፣ ናይትሮጅን፣ ሳልፈር፣ ክሎሪን ኤንድ ፎስፈረስ ምን ስለሆኑ? ነን ሜታል ስለሆኑ ማለት ነው። አሲዲክ ኦክሳይድ ለመፍጠር ደግሞ ነን ሜታሎች ከኦክሲጅን ጋር ሪያክሽን መፍጠር ነው የሚጠበቅባቸው ማለት ነው። ስለዚህ እነዚህ ነን ሜታሊክ ኦክሳይዶች ከውሃ ጋር ሲጠጋበሩ ወይም ሪያክሽን ሲፈጥሩ የሚፈጥሩት ምንድነው? ኢት ኢዝ አሲድ ነው ማለት ነው። አሲድ ፕሮዲውስ ያደርጋሉ ማለት ነው። ስለዚህ እነዚህ ኤሌመንቶች ነን ሜታል ስለሆኑ ሁሎችም ከኦክሲጅን ጋር ሲጠጋበሩ አሲዲክ ኦክሳይድ ይፈጥራሉ። አሲዲክ ኦክሳይዶች ደግሞ ከውሃ ጋር በውሃ ብናሟሟቸው ነው የሚል ዲዞልቭ ኢን ዋተር ነው የሚል በውሃ ብናሟሟቸው ነው። በውሃ ሲሟሙ ደግሞ አሲድ ይፈጥራሉ ማለት ነው። the answer is the pH is decrease እንላለን ማለት ነው። look this acidic oxides are oxides formed by the chemical composition of oxygen with non-metals ኦክሲጅኖች ከምን ጋር? ከነን ሜታል ጋር ሪያክሽን ሲፈጥሩ ኦክሲጅን ፕላስ ነን ሜታል it gives us acidic oxide ይሰጠናል ማለት ነው። thus oxides are also called acid anhydride በመባል ይጠራሉ። ምኖች? አሲዲክ ኦክሳይዶች ሌላ ስማቸው አሲድ አንሃይድራይድስ ይባላሉ ማለት ነው። since they form acidic solution when react or dissolve in water ከውሃ ጋር ደግሞ ሲቀላቀሉ እነዚህ ከውሃ ጋር ሪያክሽን ሲፈጥሩ ምኖች? አሲድ አንሃይድራይድስ ወይም ደግሞ አሲዲክ ኦክሳይዶች በውሃ ሲሟሙ ምን ይፈጥራሉ? it produce acidic solution አሲዲክ ሶሉሽንን ፕሮዲውስ ያደርጋሉ። acidic anhydride means this is acidic anhydride means acid without water አሲድ ናቸው ግን ውሃ የላቸው። አሲድ ነው ግን ውሃ የላቸው። ስለዚህ ውሃ የሌላቸው አሲድ ናቸው ማለት ነው። አሲዲክ አንሃይድራይድ ወይም ደግሞ አሲዲክ ኦክሳይዶች ማለት ነው። ጀነራል ስፒኪንግ አሲዲክ ኦክሳይድ አር ነን ሜታሊክ ኦክሳይድ ይባላሉ ማለት ነው። this is ነን ሜታሊክ ኦክሳይድ በመባል ይጠራሉ። አሁን ሶስት ማግኘት ማለት ነው። አሲዲክ ኦክሳይድ፣ ነን ሜታሊክ ኦክሳይድ፣ አሲድ አንሃይድራይድ ሶስቶችም ተመሳሳይ ስሞች ናቸው ማለት ነው። ስለዚህ አሲዲክ ኦክሳይድ የሚፈጠሩት ኦክሲጅኖች ከነን ሜታሎች ጋር ሪአክሽን በሚፈጥሩበት ጊዜ ነው። አሲዲክ ኦክሳይድ ደግሞ በውሃ ሲሟሟ አሲዲክ ሶሉሽን ይፈጥራል ማለት ነው። ፎር ኤግዛምፕል ለምሳሌ በኤግዛምፕል ብናየው ኤግዛምፕል ኦፍ አሲዲክ ኦክሳይድ ኢንክሉድስ ካርቦን ዳይኦክሳይድ አሲዲክ ኦክሳይድ ከምንላቸው ውስጥ ካርቦን ዳይኦክሳይድ፣ ናይትሮጅን ዳይኦክሳይድ ኤንድ ሳልፈር ዳይኦክሳይድን መውሰድ እንችላለን ማለት ነው። however ነገር ግን it is very important to note that all non-metallic oxide are not necessarily acidic oxide ሁሉም ማለት ነው it's all ሁሉም ነን ሜታል ኦክሳይዶች አሲዲክ ኦክሳይድ ይሰጡናል ብሎ መጠበቅ አይቻልም፣ ሞኝነት ነው ያ። ምክንያቱም ፎር ኤግዛምፕል ካርበን ሞኖክሳይድ this is carbon monoxide and ዳይናይትሮጅን ኦክሳይድ this is ሁለቶችን በምሳሌ የምንመለከታቸው it is metallic oxide or acidic oxide ናቸው። ምክንያቱም ኦክሲጅን እና ነን ሜታል ነው በአንድ ሆነው
የተፈጠሩት ካርቦን ነን ሜታል ነው፣ ኦክሲጅን ደግሞ ኦክሲጅን ነው። ስለዚህ ካርበን ፕላስ ኦክሲጅን ኦር ነን ሜታል ፕላስ ኦክሲጅን ሜታሊክ ኦክሳይድ ማለት ነን ሜታሊክ ኦክሳይድ ወይም ደግሞ አሲዲክ ኦክሳይድ ይባላል ብለናል። አሲዲክ ኦክሳይዶች በአንድ ሲጸጋበሩ ምን ይሰጡናል ብለናል? ማለትም ነን ሜታሎች ከኦክሲጅን ጋር ሲጸጋበሩ ነን ሜታል ከኦክሲጅን ጋር ሪያክት በሚያደርጉበት ጊዜ አሲዲክ ኦክሳይድ ይሰጡናል ብለን ነበር። ለምሳሌ ካርቦን ዳይኦክሳይድ እና ናይትሮጅን ዳይኦክሳይድ እንዳየነው ማለት ነው። ነገር ግን አንዳንዶች አሉ አሲዲክ ኦክሳይድ ወይም ደግሞ ሜታሊክ ኦክሳይድ ሆነው አሲዲክ ኦክሳይድን የማይሰጡ ማለት ነው። ለምሳሌ ካርቦን ሞኖክሳይድ እና ዳይናይትሮጅን ኦክሳይዶች ነን ሜታሊክ ኦክሳይድ ናቸው። ነን ሜታሎች ናቸው ከኦክሲጅን ጋር ተጸጋብረው የፈጠሩት ኮምፓውንዱ። ነገር ግን ምን ልንላቸው አንችልም? it is this are ይላል ቀጥሎ ነን ሜታል ኦክሳይድ but ነገር ግን they are neutral oxide which will be discussed later በኋላ የምናየው ይሆናል ወደታች እያብራራው ነው ማለት ነው። ስለዚህ ሁሎች that means all non-metallic oxides are not acidic oxide ማለት ነው። ሁሉም ነን ሜታሊክ ኦክሳይዶች አሲዲክ ኦክሳይዶች ሊባሉ አይችሉም። ለምሳሌ ካርቦን ሞኖክሳይድ እና ዳይናይትሮጅን ኦክሳይድ ኒውትራል ኦክሳይድ ሆኑ ማለት ለምሳሌ። ስለዚህ እንዴት የሚለውን በኋላ እናየዋለን ብለን በኋላ በማብራራት የምናየው ይሆናል። there are acidic oxide does not react directly with water there are acidic oxide ደግሞ ሌሎች አሲዲክ ኦክሳይዶች አሉ does not react directly with water ከውሃ ጋር directly react የማያደርጉ ነው። the acids of such oxides አንዳንድ አሲዲክ ኦክሳይዶች አሉ do not react directly with water ከውሃ ጋር ቀጥታ react የማያደርጉ። ለምሳሌ the acids of such oxide are formed by other methods በሌላ ሜትድ ነው ፎርም የሚያደርጉት። for example silicon oxide this is ሲሊከን ኦክሳይድን ለምሳሌ መመልከት ትችላላችሁ ነው። excuse me SiO2 ማለት ነው ሲሊከን ኦክሳይድ። እሺ this is silicon oxide. Silicon oxide is not soluble in water but it is neutralized basic oxide thus is acidic እንለዋለን ማለት ነው። ቀጥታ በውሃ የሚሟሟ አይደለም ሲሊከን ኦክሳይድ ነገር ግን ቤዝን ኒውትራላይዝ ስለሚያደርግ ቤዚክ ኦክሳይዶችን ኒውትራላይዝ ስለሚያደርግ ከአሲዲክ ኦክሳይድ ውስጥ ይመደባል። ፎር ኤግዛምፕል ሲሊከን ኦክሳይድ this is example look at this silicon oxide plus sodium oxide it gives us sodium silicate ፕሮዲውስ ያደርጋሉ ማለት ነው። then አሁን ኒውትራላይዝ ሪያክሽን የሚፈጥረው ማለት አሲዲክ ኦክሳይዶች ከቤዚክ ኦክሳይዶች ጋር ሲጸጋብሩ this is acidic oxide silicate oxide is acidic oxide እንለዋለን። ሶዲየም ኦክሳይድ ደግሞ ቤዚክ ኦክሳይድ ነው። ስለዚህ አሲዲክ ኦክሳይድ ሲደመር ቤዚክ ኦክሳይድ it gives us salt sodium silicate is a salt። ስለዚህ ኒውትራላይዝ አደረጉት ማለት ነው። አሲድነቱን ወይም ደግሞ የቤዝነቱን ባህሪ ሲሊኬት ኦክሳይድ የሶዲየምን ኦክሳይድ ቤዝነት ባህሪ በማጥፋት ወደ ሳልት እንዲቀየር አደረጉት ማለት ነው። ስለዚህ በዚህ ምክንያት it is acidic oxide እንለዋለን ማለት ነው። ሲሊኬት ኦክሳይድን ማለት ነው። the acid of silicate oxide or hydrogen silicate is prepared by the reaction of hydrochloric with sodium silicate as shown below ነው። ይሄ ድጋሚ ኤግዛምፕል ነው እንደቅድሙ እንዳየነው ማለት ነው። come to the property ወደ ፕሮፐርቲው ስንመጣ from chemical property of acidic oxide አሲዲክ ኦክሳይድ ኬሚካል ፕሮፐርቲያቸው ምንድን ነው የሚለውን እናያለን። የመጀመሪያው ነምበር 1 ፕሮፐርቲ አሲዲክ ኦክሳይድስ or acid anhydrides ይባላሉ ብለናል። dissolve in water to form acidic solution or acid ማለት ነው። አሲድ ቅድም እንዳልኳችሁ አሲዲክ ኦክሳይድ look at first example carbon dioxide is acidic oxide plus water ውሃ ጋር ሪያክሽን በሚፈጥሩበት ጊዜ look at this water ውሃ ጋር ሪያክሽን በሚፈጥሩበት ጊዜ
ምን ይሰጣሉ ማለት ነው? አሲድ ይሰጣሉ ወይም አሲዲክ ሶሉሽን ካርቦኒክ አሲድ H2CO3ን ፕሮዲውስ ያደርጋሉ ማለት ነው። ሌሎችም ኤግዛምፕል ተመሳሳይ ማለት ነው። ስለዚህ አሲዲክ ኦክሳይድ ፕላስ ዋተር አሲድ ይሰጠናል ማለት ነው። የመጀመሪያው ፕሮፐርቲ ነው። ሁለተኛው ፕሮፐርቲ አሲዲክ ኦክሳይድስ ሪያክት ዊዝ ቤዚክ ኦር ሜታሊክ ኦክሳይድ ቱ ፎርም ሳልት። ሁለተኛው ፕሮፐርቲ ደግሞ አሲዲክ ኦክሳይዶች ካርቦን ዳይኦክሳይድ ለምሳሌ ከቤዚክ ኦክሳይድ ሜታሊክ ኦክሳይድ ይባላል። አሲዲክ ኦክሳይድ ነን ሜታሊክ ኦክሳይድ እንደሚባሉት ሁሉ ማለት ነው። ስለዚህ አሲዲክ ኦክሳይድ ከሜታሊክ ኦክሳይድ ወይም ከቤዚክ ኦክሳይድ ጋር ሪያክት በሚያደርጉበት ጊዜ ሳልትን ፕሮዲውስ ያደርጋሉ። ሁለተኛ ባህሪያቸው ይሄ ነው። ሳልትን ይፈጥራሉ። ለምሳሌ ካርቦን ዳይኦክሳይድ ፕላስ ሶዲየም ኦክሳይድ ኢት ጊቭስ ሶዲየም ካርቦኔት ማለት ነው። ሳልትን ፕሮዲውስ ያደርጋሉ። የመጀመሪያው አሲዲክ ኦክሳይዶች በውሃ ሲሟሙ ወይም ከውሃ ጋር ሲጸጋበሩ ሪያክሽን ሲፈጥሩ አሲድ ይፈጥራሉ። ምኖች አሲዲክ ኦክሳይዶች ሲደመር ዋተር ኢትስ አሲድ ይሰጣናል። አሁን ደግሞ አሲዲክ ኦክሳይዶች ከቤዚክ ኦክሳይድ ወይም ከሜታሊክ ኦክሳይዶች ጋር ሪያክሽን ሲፈጥሩ ሳልት ይሰጣሉ ማለት ሁለተኛ ፕሮፐርቲያቸው። ሶስተኛ ፕሮፐርቲያቸው አሲዲክ ኦክሳይድ ሪያክት ዊዝ ቤዝ ቱ ፎርም ሳልትስ ኤንድ ዋተር ዚስ ሪያክሽን ኢዝ ኮልድ ኒውትራላይዜሽን ሪያክሽን ይባላል ማለት ነው። አሲዲክ ኦክሳይድ ፎር ኤግዛምፕል ሳልፈር ኦክሳይድ ኦር ሳልፈር ዳይኦክሳይድ ፕላስ ሶዲየም ሃይድሮክሳይድ ኢትስ ቤዝ ማለት ነው። አሲዲክ ኦክሳይዶች ከቤዝ ጋር ሲጸጋበሩ ሳልትና ዋተርን ፕሮዲውስ ያደርጋሉ ማለት ነው። እዚህ ጋር አስተውሉ። የመጀመሪያዎች አሲዲክ ኦክሳይድ ሲደመር ከቤዚክ ኦክሳይድ ሁለቶችም ኦክሳይድ ናቸው። አሲዲክ ኦክሳይድ ሲደመር ቤዚክ ኦክሳይድ። ታችኞች ግን አሲዲክ ኦክሳይድ ሲደመር ቤዝ ነው። ይሄኛው አንደኛው ምንድነው? ቤዝ ነው። በውሃ ማምቷል ማለት ነው ሜታሊክ ኦክሳይዱ። ስለዚህ ቤዝ ሲደመር አሲዲክ ኦክሳይድ ሳልትና ዋተር ፕሮዲውስ ያደርጉልናል ማለት ነው። እሺ አሁን ኤክሰርሳይሱን እንጨርስና ይበቃናል ማለት ነው። when come to exercise 3.3 ወደ ኤክሰርሳይዝ 3.3 ስንመጣ question number 1 said list some examples of acidic oxide ጥቂት የአሲዲክ ኦክሳይድ ምሳሌዎችን ጥቀሱ ነው የሚለው። አሲዲክ ኦክሳይድ ብሎ ማለት ቅድም እንዳየነው ነን ሜታል ሲደመር ኦክሲጅን ማለት ነው። ስለዚህ ነን ሜታል አንዱ የሆነ ሌላኛው ደግሞ ኦክሲጅን የሆነ መጥቀስ ማለት ነው። ግን ስፔሻሊ ቅድም ካርቦን ሞኖክሳይድ ኤንድ ዳይናይትሮጅን ኦክሳይዶች ኒውትራል እንደሆኑ እነሱን መለየት አለባቸው። ከነሱ ውጭ እንዲሁም ሌሎችም አንዳንድ ሊኖሩ ይችላሉ። እነሱን ለይታችሁ ኤግዛምፕል ጠቅሳላችሁ ማለት ነው። ለምሳሌ እኔ አንዳንድ ልጥቀስላችሁ። ሳልፈር ዳይኦክሳይድ፣ ካርቦን ዳይኦክሳይድ፣ ሳልፈር ትራይ ኦክሳይድ የመሳሰሉትን መጥቀስ ትችላላችሁ። ኩዌሽን ነምበር 2 ሁለተኛው ጥያቄ ምን ይላል? ጊቭ 2 ኤግዛምፕልስ ኦፍ ነን ሜታሊክ ኦክሳይድ which are not acidic oxide ማለት ነው። ቢያንስ ሁለት ኤግዛምፕሎችን ተናገሩ። ምንድናቸው? it is non metallic oxide ናቸው but not acidic oxide acidic oxide ግን ያልሆኑ ማለት ነው። ቅድም የጠቀስናቸው መጥቀስ ትችላላችሁ። ካርቦን ሞኖክሳይድ and ዳይናይትሮጅን ኦክሳይድ ማለት ነው። question number 3 complete and balance the following equation የሚከተሉትን ኢኩዌሽኖች ባላንስ አድርጋችሁ አሟሉ ነው። ለምሳሌ የመጀመሪያው ዳይናይትሮጅን ፔንቶክሳይድ ፕላስ ዋተር ይላል ኤ። ስለዚህ ይሄኛው ፎርሙ ምን ይሆናል? ዳይናይትሮጅን ፔንታኦክሳይድ ፕላስ ዋተር የመጀመሪያው ሜታሊክ ኦክሳይድ ነው። ቀጣይኛው ዋተር ነው። ስለዚህ ሜታሊክ ኦክሳይድ ሲደመር ዋተር ነን ሜታሊክ ኦክሳይድ ነው። ነን ሜታሊክ ኦክሳይድ ሲደመር ዋተር ምን ይፈጥራል ብለናል? ነን ሜታል ኦክሳይድ ሲደመር ዋተር ኢት ኢዝ ሩል 2 ማለት ነው። ምን ነው የሚፈጥረው?
አሲድ ነው ፕሮዲውስ የሚያደርጉት። ስለዚህ ኢትስ ፕሮዲውስስ ዋት ናይትሪክ አሲድ ማለት ነው። HNO3 ፕሮዲውስ ያደርጋሉ ማለት ነው። ባላንሱን ኢንስፔክሽን ሜትድ በማየት በግምት ማለት በማየት መሙላት ትችላላችሁ። ያኛውን ፎርሙላ ሜትድ ምናምን 9ኛ ክፍል የተማራችሁ ይመስለኛል። ካልተማራችሁት ንገሩኝ፣ ሌላ ቪዲዮ ሰራላችኋለሁ። ግን አሁን በኢንስፔክሽን ነው የምንሞላው። እዚህ ጋር ሁለቱን ባስገባ እዚህ ሶስት እኩል ይሆናል ወይ ምናምን የሚለው። ለምሳሌ የመጀመሪያውን እንስራው እስቲ። ናይትሪክ ኦክሳይድ ነው ያደረግነው አይደለ? ኤች ለመጻፍ ስለሚያስቸግር ነው፣ ኤክስኪውዝ ሚ። ኤች ነች፣ ታስቸግራለች። እዚህ ጋር ልስራላችሁ፣ የዚችን እዚች ጋር ኦኬ። የዚችን ለምሳሌ ኤን እዚህ ጋር ብንሰራት ሪዛልቱን ብቻ እንጻፈው። ናይትሪክ ኦክሳይድ ማለት HNO3 ማለት HNO3 this is the nitric oxide ዜን አሁን ባላንስ ለማድረግ ከፕሮዳክቱ ላይ ያለውና ከሪአክታንቱ ላይ ያለውን እያንዳንዱን ኤሌመንት እንቆጥራለን። ለምሳሌ የሃይድሮጅን መጠን ትቆጥራላችሁ። እዚህ ጋር ሪአክታንቱ ላይ 2 ሃይድሮጅን አለ፣ ፕሮዳክቱ ላይ 1 ሃይድሮጅን ያለ፣ በስንት ላይ? በ2 ይሄን ይዛለን። የናይትሮጅን መጠን እንላለን። ፕሮዳክቱ ላይ 1 ናይትሮጅን ያለ፣ ሪአክታንቱ ላይ 2 ነው ያለ። ስለዚህ በ2 ተለያዩ። ስለዚህ ባጭሩ እዚህ ጋር 2 ብናደርጋት ባላንስ የሚሆን ይመስለኛል። እስቲ 2 እናስገባ። 2 ሃይድሮጅን አሁን እናመጣጥን እስቲ። ፕሮዳክቱ ላይ 2 ሃይድሮጅን ያው፣ ሪአክታንቱ ላይ 2 ሃይድሮጅን ኢትስ ባላንስ ሆኖልናል። ናይትሮጅን 2 ናይትሮጅን፣ እቺ ውጭ ያለችው ኮኤፊሺየንቷ 2፣ እነዚህ ሁሉንም ታባዛለች ማለት ነው። 2 ሲባዛ በ1 ሃይድሮጅን 2 ሃይድሮጅን፣ 2 ሲባዛ በ1 ናይትሮጅን 2 ናይትሮጅን። እሺ ሪአክታንቱ ላይ እንምጣ። 2 ናይትሮጅን ልክ ነው። ኦክሲጅን ከዚህኛው ጋር 5 አለ፣ ከዚህኛው ጋር ደግሞ 1 አለ። 5 ሲደመር 1 6 ሪአክታንት ላይ አለ። ፕሮዳክት ላይ እዚህ ጋር እቺ ሰብስክሪፕቷ 3 ኦክሲጅን አለ የምትለዋን ነው የምታመለክተች። ሰብስክሪፕት 3 ኦክሲጅን ሲባዛ በ2 6 ኦክሲጅን፣ እዚህም 6 እዚህም 6 አትስ ባላንስ ሆኖልናል ማለት ነው። ኢት ኢዝ ኢነፍ ባላንስ ነው ማለት ነው። ሌላውንም በዚህ መሰረት መስራት ትችላላችሁ ማለት ነው። ግን ሪአክሽኑ ስትጽፉ አሲዲክ ኦክሳይድ ሲደመር ዋተር ከሆነ ኢት ኢዝ አሲድ ነው ፕሮዲውስ የሚሆነው። ለምሳሌ ኤ አሲዲክ ኦክሳይድ ሲደመር ዋተር ነው አሲድ ፕሮዲውስ ይሆናል። ለምሳሌ ቅድም ምን ብለናል? ለምሳሌ ሲን እንስራው ብንል ማለት ነው። ሲን እንስራው ብንል ለምሳሌ ማግኔዥየም ኦክሳይድ ሲደመር ካርቦን ዳይኦክሳይድ ይላል። ማግኔዥየም ኦክሳይድ ሲደመር ካርቦን ዳይኦክሳይድ። ማግኔዥየም ኦክሳይድ ምንድን ነው? ማግኔዥየም ሜታል ነው? ነን ሜታል? ኢትስ ሜታል አይደል? ሲደመር ኦክሲጅን ሜታሊክ ኦክሳይድ። ካርቦን ሜታል ነው? ነን ሜታል? ነን ሜታል። ሲደመር ኦክሲጅን ነን ሜታሊክ ኦክሳይድ። ስለዚህ የመጀመሪያው ሜታሊክ ኦክሳይድ ሲደመር ነን ሜታሊክ ኦክሳይድ ኢትስ ሩል 2 ማለት ነው። የመጀመሪያው ከፕሮፐርቲ ካየነው ስንተኛው ፕሮፐርቲ ማለት? ሁለተኛው ፕሮፐርቲ ማለት ኬሚካል ፕሮፐርቲ ዚስ ኢዝ ይሄ ማለት ነው። አሲዲክ ኦክሳይድ ሲደመር ቤዚክ ኦክሳይድ ሳልት ይፈጥራል ያልነው ማለት ነው። ስለዚህ የሚፈጠረው ምንድነው ማለት ነው? እዚህ ጋር ሳልት ይፈጥራል ማለት ነው። እዚህ ማግኔዥየም ኦክሳይድ ሲደመር ካርቦን ዳይኦክሳይድ ሳልት ከሆነ ካርቦኔት፣ ናይትሬት ምናምን ነው የሚሆኑት። ስለዚህ አብዛኛውን ጊዜ እንጂ አሁን ሶዲየም ክሎራይድ ሳልት ነው። ስለዚህ ማግኔዥየም ኦክሳይድ ሲደመር ካርቦን ዳይኦክሳይድ ኢት ፕሮዲውስ ያደርግልናል ማለት ነው። ማግኔዥየም ካርቦኔት ይሆናል ማለት ነው። ሪዛልቱ ማግኔዥየም ካርቦኔት የሚሆን ከዛ እንደ ቀድሞ በኢንስፔክሽን ባላንስ ታደርጋላችሁ ማለት ነው። ባላንስ ካልሆነ ነው ቼክ አድርጋችሁ ባላንስ ካልሆነ። ለዛሬው እዚህ ጋር ይበቃናል። ጥያቄ አስተያየት ካላችሁ እቀበላለሁ። ሌላ የሚሰራላችሁ ፖርሽን ከፈለጋችሁ እሰራላችኋለሁ። ጠቁሙኝ፣ ሀሳብ አስተያየታችሁን ስጡኝ። ስላዳመጣችሁኝ አመሰግናለሁ። ለዛሬ በዚህ ይበቃናል።